ናይሮቢ ላይ አንድ ዶላር በመቶ ሁለት ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል ባለፉት ጥቂት ሳምንታት ናይሮቢ ላይ አንድ ዶላር በመቶ ሶስት ብር ሲመነዘር ነበር በዚህም ናይሮቢ ላይ የአንድ ብር ቅናሽ መኖሩን ከመረጃ ምንጮቻችን ለማወቅ ችለናል ደቡብ አፍሪካ ላይም በተመሳሳይ አንድ ዶላር መቶ ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል ባለፈው ሳምንት ደቡብ አፍሪካ ላይ አንድ ዶላር 99 ብር ይመነዘር ነበር ምንም ለውጥ ያላሳየው የዱባይ ገበያ ነው ዱባይ ላይ አንድ ድርሃም እስከ 28 ብር መመንዘሩን ከምንጮቻችን ለማወቅ ችለናል ባለፉት ሳምንታት ድርሃም እስከ 28 ብር ከ20 ሳንቲም ሲመነዘር ነበር እንግሊዝ ላይ አንድ ፓውንድ 120 ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል ባለፈው ሳምንት እንግሊዝ ላይ አንድ ፓውንድ 119 ብር ይመነዘር ነበር በዚህም የአንድ ብር ጭማሪ መኖሩን ከመረጃ ምንጮቻችን ለማወቅ ችለናል አሜሪካ ላይ ደግሞ 1 ዶላር 15 ብር ገደማ ሲመነዘር መዋሉን መረጃው ደርሶናል በአሜሪካ ያለው የሐዋላ መላኪያ ካለፉት ጥቂት ቀናት አንጻር የአንድ ብር ጭማሪ ማሳየቱን የመረጃ ምንጮቻችን ነግረውናል አንዱን ዶላር በ15 ብር ወደ ኢትዮጵያ ለመላክ ከፈለጉ ለላኪዎች አራት በመቶ ኮሚሽን ይከፍላሉ የሚልኩት ዶላር ብዙ ከሆነ ኮሚሽኑ እንደሚቀንስም ተነግሮናል ቀጥለን ደግሞ እንደ ሁልጊዜውም የውጭ አገራት ምንዛሪ በጥቁር ገበያው ያለበትን ሁኔታ በተለያዩ ቦታዎች ተዘዋውረን ዛሬ መረጃዎቹን ያሰባሰብነው። መርካቶ ኢትዮጵያ ሆቴል ጀርባ ጋንዲ ሆስፒታል አካባቢ በመሄድ ነው ብዙዎቹ የውጭ ሀገራት ገንዘቦች በጥቁር ገበያው ለውጥ አላሳዩም አንድ ዩሮ በጥቁር ገበያው መቶ ብር አካባቢ በመመንዘር ላይ ይገኛል በባንኮች የዩሮ ምንዛሪ አነስተኛ የሚባል ቅናሽ እያሳየ ይገኛል በጥቁር ገበያው ደግሞ ምንም ለውጥ አለማሳየቱን ለማወቅ ችለናል አንድ የእንግሊዝ ፓውንድ ስተርሊንግ በጥቁር ገበያው 13 ብር እየተመነዘረ ይገኛል በዚህም የአንድ ብር ጭማሪ መኖሩን ከመረጃ ምንጮቻችን ለማወቅ ችልናል ባንኮች ደግሞ አንዱን ፓውንድ 64 ብር አካባቢ በመመንዘር ላይ ይገኛሉ በዚህም በጥቁር ገበያውና በባንክ የፓውንድ ምንዛሬ መካከል ያለው ልዩነት 39 ብር ደርሷል የዱባይ ድርሃም መጠነኛ ጭማሪ ካሳዩ የውጭ አገራት ገንዘቦች መካከል ነው ላለፉት ሳምንታት 27 ብር የነበረው የዱባይ ድርሃም በጥቁር ገበያው በ28 ብር እየተመነዘረ ነው በዚህም ድርሃም አንድ ብር መጨመሩን ለማወቅ ችልናል ባንኮች ደግሞ አንዱን ድርሃም በ13 ብር ይመነዝራሉ በጥቁር ገበያው አንድ የሳውዲ ሪያል 28 ብር መመንዘሩ ተነግሮናል ባንኮች ደግሞ ዛሬ አንዱን የሳውዲ ሪያል በ13 ብር እየመነዘሩ ውለዋል ባለፉት ቀናት ጭማሪ ሲያሳይ የቆየው የአሜሪካ ዶላር በሀገር ውስጥ ጥቁር ገበያ የአንድ ብር ቅናሽ ማሳየቱን ለማወቅ ችለናል ከቀናት በፊት በኢትዮጵያ ሆቴል ሌሎች የጥቁር ገበያ ምንዛሬ ግብይት በሚፈጸምባቸው አካባቢዎች ተዘዋውረን እንደተመለከትነው ነው አንድ የአሜሪካን ዶላር እስከ 13 ብር ድረስ ሲመነዘር ነበር ዛሬም ጥቁር ገበያ በሚከናወንባቸው አካባቢዎች ባደረግነው ጉብኝት አንድ የአሜሪካን ዶላር እስከ 12 ብር ሲመነዘር ተመልክተናል በዚህም የዶላር ምንዛሪ አንድ ብር ቅናሽ ማሳየቱን ለማወቅ ችለናል። ከሳምንት ለሚበልጥ ጊዜ አንድ ዶላር በመቶ 3 ብር ሲመነዘር ነበር ምንዛሪው በሚያቀርቡት የዶላር መጠን አነስተኛ ጭማሪ ሊኖረው እንደሚችልም ተነግሮናል